ዘጎንደር ፔሪድ የሚለውን አብረን እናያለን። ምን ይላል ዘጎንደሪያን ቴክኖሎጂካል አቺቭመንት እና አንዳንድ ደግሞ የጎንደር የሰሯቸው የቴክኖሎጂ ውጤቶችን አንዳንድ ጠቀስ ይላል። ዘጎንደር ፔሪድ ሪፌር ዩኤስዲ ሩለርስ ኦፍ ሃይላንድ ኪንግደምስ ሃይላንድ ክርስቲያን ኪንግደም ሩል ፍሮም ዘኒው ካፒታል ጎልድ ጎንደር ይላል። ጎንደር ዘመን የምንለው እና ጎንደር ፔሪዮድ ወይም ደግሞ የጎንደር ዘመን ስንመለከት የጎንደር ዘመን ምን በመባል ነው የሚታወቀው? ዘመነ መሳፍንት በመባል ነው የሚታወቀው። ዘመነ መሳፍንት ዘመንን የሚያመለክት ነው። እና ክርስቲያን ሃይላንድ ኪንግደሞች የራሳቸውን ዋና ካፒታላቸውን ዋና መቀመጫቸውን ደግሞ ጎንደር ላይ እንዳደረጉ ይነግረናል። ቢግኒንግ ፍሮም ዘ ሚድ 16 ሴንቸሪስ The kingdom gradually shifted its political power from the Showa Highlands to the Lake Tana region. ይላልና በ16ኛው ክፍለ ዘመን አጋማሽ ላይ ኪንግደሙ መንግስቱን ምን አደረገ? ቀስ በቀስ ፖለቲካል ሴንተራቸው ከሸዋ ሃይላንድ ወደ ሌክ ጣና ክልል ምን እንዳደረጉ ሺፍት እንዳደረጉ በቀስ ግራጁዋሊ በሂደት ፖለቲካል ሴንተራቸውን እንደለወጡ ይነግረናል ማለት ነው። ወደ ሌክ ጣና። እሺ ዘ ሺፍት ዋስ ኮስድ ባይ አዳል ኮንቲኒስ ትሬትድ አስ ዌል አስ ዘ ፕሬዥር ኦፍ ኦሮሞ ፖፑሌሽን ሙቭመንት ይላል። እና ለምንድን ነው ሺፍት ያደረጉበት ምክንያቱ ምንድን ነው? ሲባል ለውጡ የተፈጠረው አዳል ቀጣይነት ያለው የአዳል ቀጣይ ስጋት ነበራቸው። አዳል ቀጣይ ስጋት ነበራቸው። እንዲሁም ደግሞ የኦሮሞ ሕዝብ እንቅስቃሴ ግፊት ነበራቸው። እዛ ምክንያቶች ነበር ለመቀየር ኮዙ ወይም ደግሞ ምክንያቱ ማለት ነው። አፍተር ዘ ዴስ ኦፍ ጋሌዶስ አለ እሱ በኋላ ምን በ1559 ላይ ነው የሞተው። በ1559 ከሞተ በኋላ ምን ይላል? ሚንስ ይላል ሚናስ ይርኢ 1559 እስከ 63 ነው የመራው። ሚኒያስ ማለት ወንድሙ ነው፣ የጋሎዶስ ወንድም ነው። እና ሚኒያስ እና የእሱ ተከታዮች ምን አደርገው? ሪትሬትድ ቱ ዘ ላንድስ ኖርዝ ኦፍ አባይ ሪቨር፣ በአባይ ወንዝ በሰሜን በኩል ላንዱን መሬታቸው ማለት ነው። ምን እንዳደረጉ እንዳፈገፈጉ ይነግረናል ማለት ነው። ሪትሬትድ እንዳደረጉ ይነግረናል። ሂዝ ሰክሰሰር ኮንቲኒውስድ ቱ ሊቭ ኢን ሞባይል ካፒታል። እና የእሱ ተከታዮች ምናምን የማን የሚናስ ተከታዮች አሉ። የሚናስ ተከታዮች ምን እንዳደረጉ ቀጣይነት ያለው ሞባይል ካፒታሎችን አስቀምጧል። የኖሩበት ምኖች ሞባይል ካፒታሎች ከተሞች ነበሩ። እነዛም ደንቀዜ፣ ጎርጎራ፣ አዚዞ፣ ደንቢያ፣ ቆጓ፣ ጎጃም በገምደር ዌር ሳይትስ ዌር ኢዚስ ሞባይል ካፒታል ሬስትድ አት ዲፍረንት ታይም፣ በተለያዩ ጊዜዎች ካምፕ እንዳደረገ የራሱ ካምፕ እና የተቀመጠበት ቦታዎች ናቸው። ደንቀዜ፣ ጎርጎሮ፣ አዚዞ፣ ደንቢያ የምንላቸው ሌሎች እና እነዚህ ምን ቦታዎች ሳይቶች ነበሩ ማለት ነው የተቀመጠበት። እሺ ሁ ፋውንድድ ጎንደር፣ ጎንደርን ማን መሰረተ የሚለውን እናያለን። ጎንደር ማን መሰረተ ስንል ጎንደር ዋስ ፋውንድድ ባይ ፋሲላድስ አራውንድ 1635 ይላል። ጎንደር የተመሰረተው በፋሲላድስ መች ነው? በ1636ኛው ዓመተ ምህረት ላይ ነው። ጎንደር ጂካሊ ሎኬትድ ኦን ሎንግ ዲስታንስ ትሬድ ሮት ዛት ሊንክ ሳውዝ ዌስተርን ሪጅን ዊዝ ማስዋ ኦን ሬድ ሲ ኤንድ መተማ ኦን ኢትዮ ሱዳን ሪጅን፣ በኢትዮና የሱዳን ድንበር መተዋ በሚባል ዋሳዋ በቀይ ባህር ሁለቱንም በሳውዝ ዌስት ሪጅን ሊንክድ በሚያደርግ በረጅም ርቀት ንግድ ነበረ ማለት ነው። ሁለቱንም መያያይዝ የነበረው ኢት
establishments as permanent capital city brought at the end tradition of ruling from Tipu Kampar. እና ይሄ ደግሞ ጎንደር የምንለው የመጀመሪያ ምን ያደርጉ ነበር? ቴምፖራሪ ነበር፣ ጊዜያዊ የሆነ ካምፕ ነበራቸው። ነገር ግን ቋሚ ካምፕ ወይም ደግሞ ካፒታል በዚህ በጎንደር ላይ ሰሩና መጨረሻቸው ነበር ቴምፖራሪ ካምፕ እንደሚሉበት ማለት ነው። ጎንደር ኮንቲኒውስ to serve as a political center for next 2 centuries. ቀጣይ ለሁለት ክፍለ ዘመናት political center center ሆኖ ጎንደር ከተማ እንዳገለገለ የፖለቲካ መሃል ሆኖ እንዳገለገለ ይገልጻልና ይሄውና እዚህ ጋር እንደምትመለከቱት ጎንደር እንዴ ነበር እና ለሁለት ቀጣይ ሴንቸሪዎች እንዲያገልግሉ ነበር። እሺ ምን ይላል? ጎንደር ቢካም ኖንስ ፎር አርክቴክቸራል አክቲቭመንትስ ኤንድ ቢልድ ቴክኖሎጂ። ጎንደር ታወቀው የአርክቴክቸሮች ውጤትና የቴክኖሎጂዎች ግንባታ በቴክኖሎጂ እንደተገነባ ያሳያል። ሴቨራል ኪንግደም ሁ ሩልድ ፍሮም ጎንደር ቢልድ ዴር ቢዩቲፉል ካስል አስ ፓላስ። እና የተለያዩ ኪንጎች ወይም ደግሞ ንጉሶች በጎንደር ውስጥ የተለያዩ ቢዩቲፉል የሆኑ ቆንጆ የሆኑ ህንጻዎችን እንደምን እንደ ፓላስ እንደ ሐውልት ገንብቷል። ቸርቾችን የመዋኛ ገንዳዎችን ገንብተው ነበር የሄዱት። ፓርቲኩላሪ በተወሰነ during the reigns of the three successive kings እነዚህ ሶስት ሲኬታማ የሆኑ ንጉሶች የነገሱበት በነገሱበት ጊዜ እነማናቸው ሶስት ሲሴሲቪ ኪንግ የሚባሉ? ፋሲላድስ፣ ዮሐንስ ፈርስት እናም ደግሞ ኢያሱ የሚባሉ ኢያሱ ፈርስት የሚባሉት ሶስት ንጉሶች እንደመሩ ይነግረናል። ጎንደር አቴንድ ግሬት ፕሮስፔሪቲ ኤንድ ቴክኖሎጂካል ዴቨሎፕመንት። እና ጎንደርዎችን የተለያየ ቴክኖሎጂ ውጤቶችንና ልማቶችን አቴንድ አድርጋለች ማለት ነው። እሺ ዘ ሲቲ ግሮስ ኤንድ ትራዲሽናሊ ስኩል ኦፍ ለርኒንግ ዌር ቢልድ ኤንድ ኤክስፓንሽን አራውንድ ዘር ፓላስ ኤንድ ቸርች ይላል። ከተማዋ በባህላዊና በባህላዊ በትምህርትና እንዲሁም የተለያዩ ፓልሃውቶችንና ቸርቾችን በመንገባት ትታወቃለች። ገንብታ ነበረ። ዚስ ስሪ ጎንደሪያን ሩለርስ ወስ ፖለቲካሊ ስትሮንገር ዛን ዜር ሲክስ ዘር። እነዚህ ሶስት የጎንደር መሪዎች በፖለቲካል ከነሱ ተከታዮች አሉ፣ ከነሱ ተከታዮች ይበልጡ እንደነበረ ታሪኩ ይገልጻል። የጎንደር ግንብ እንደምትመለከቱ ፋሲል ደስ ፋሲል ካስል የፋሲል እናም ደግሞ በጎንደር ውስጥ በጣም ታዋቂ የሆነ ህንጻ ይሄ ነበር እንደምትመለከቱት ታቁታል። እና ይሄ ነው እንደምትመለከቱት ጎንደር ዴቨሎፕ ሰርቴን አርብ ፊዘር ቬሪሶን። በቅርቡ ብዙም ሳይርቅ ምን አድርጋለች ጎንደር? የተወሰነ የከተማ ባህሪያትንም አሳድጋለች። ብዙም ሳይርቅ ብዙም ሳትቆይ ምን አድርጋለች የከተማ ባህሪያትንም አሳድጋለች። ኢት ሃድ አባውት 17,000 ኢንሃቢታንት እንዲላል። እና ሚኖሩ ነበረ እነዛ 7,000 የሚያህል ገደማ ምኖች ነበሩ፣ ሰዎች ነበሩ። ኢት ፖፕሌሽን ወስ ኮምፖስት ባይ ዲፍረንት ሪሊጅስ ካልቸርስ ኤንድ ኢንዲጂነስ ፎሬንስ ኮሚኒቲ። እና ይሄ ህዝብ በሃይማኖት በባህል በብርቅዬ እንዲሁም ደግሞ ኢንዲጂነስ ማለት በእነሱ ሀገር ብቻ የሚገኝ በሌላ ሀገር የማይገኝ በውጭና ኮሚኒቲ ነበራቸው ማለት ነው፣ ህብረተሰብ ነበራቸው። እና በዛ ኮምፖዝ የተደረገ ነው፣ በሁሉም ነገር የተገነባ ነበረ የጎንደር ህዝብ ማለት ነው። ጎንደር ቢካም ኢምፖርታንት ኮመርሽያል ሴንተር እና ዊዝ ዴይሊ ማርኬት አትራክት መርቸንት ክራፍት ሩላር ፒፕል ፍሮም ኤክስቼንጅ ዊዝ ኤክስፔክቲቭ ሪስፔክቲቭ ፕሮዳክት። እና ጎንደር በጣም ምን ሆነች? ጠቃሚ የሆነ የኮመርሽያል ሴንተሮች የንግድ ከተማ ሆነች። እለት ተዕለት ማርኬቶች፣ ገበያዎች ላይ የተለያዩ መርቸንቶች፣ የተለያዩ ነጋዴዎች፣ የተለያዩ አጠበብ ያላቸው የተለያዩ ገጠር ሰዎች ይመጡና በሚወዱትና በሚያከብሩት ነገር ኤክስቼንጅ ይደራረጉ ነበር። ዚስ ሊድ ኢንቴንስ አርባን ኤንድ ሩላር ምን ይላል ኢንተራክሽን ይላል። እና ይሄም ደግሞ ምን አደረገ? የተለያዩ የከተማና የገጠር ምኖችን አመጡ? መስተጋብሮችን አመጡ ማለት ነው።
የተለያዩ መስተጋብሮችን ትሬደሮች ሞስት ሊ ኢትዮጵያን ሙስሊም እና ነጋዴዎች ደግሞ በኢትዮጵያ በብዛት ነጋዴዎች ሙስሊም ነበሩ። እነሱ ምን የሚባሉ ነበር? ጀንበርቲ ይባላሉ። ጀንበርቲ የሙስሊም ነጋዴ ነው የሚባሉት። እና ኢትስ ኦልሶ አዘር ኦኩፔሽናል ግሩፕ ላይክ ቤተ እስራኤል ከላሻ የሚባል ማለት ነው። እንዲሁም የስራ ምን ነበራቸው? የሙያ ቡድኖች ነበሩ፣ ወይም የስራ ወይ የሙያ ቡድኖች ነበሩ። እነዛም ቤተ እስራኤል ወይም ደግሞ ፈላሽ በመባል ይታወቅ ነበረ። እሺ፣ ዜ ኢንጄጅ ኢን ሴች ክራፍት አክቲቪቲስ ፖተሪ፣ ባስኬት፣ አይረን ወርክ። እና በብዛት ደግሞ እዛ በጎንደር የሚገኙ ህዝብ ደግሞ በምን ይስ የተሰማራ ነበረ? የእጅ ጥበብ እንቅስቃሴዎች፣ ለምሳሌ በምን በሞንሰሪ በግንባታ በግንበኝነት ማለት ነው። በግንበኝነት በሸክላ ባስኬት፣ በቅርጫት እና በብረት ስራዎች ላይ የተሰማራ ነበር። ሰፓሬት ሊቪንግ ኳርተር ፎር ሙስሊም ኮሚኒቲ አት አዲስ አለምስ ኤንድ ፎር ፋሲሌድርስስ ኦር ሳም ሪሊጂየስ ኮሚኒቲ ፍሮም ኢንዲያ ግሪክ አርመንስ ኤንድ ፐርሺያ እና የተለያዩ ምኖች እንደተደረጉ ነው የሚናገሩ። አዲስ አለም በሚል የሙስሊም ህብረተሰብ ሊቭ እንደሚያደርግ እና የተለያዩ የውጭ ኮሚኒቲዎች ከኢንዲያ ጋር እንደነበረ። ዘካሽ ፔመንት ኦፍ ላቦር ሰርቪስ ዌዝ ኢንትሮዲስ። እናም ደግሞ እነዚህ የጉልበት ስራ የሚሰሩ ሰዎች ደግሞ የገንዘብ ክፍያ ካሽ በካሽ ማለት ነው ኢንትሮዲስ እንደተደረገ ይነግረናል። ዘ ሩሊንግ ክላስ ኤንጆይ ለግዠሪየስ ላይፍ ኤንድ ሊቭ ኢን ዜር ቢቲቪል ፓላስ ኤንድ ካስትል። እና ሩሊንግ ክላስ ላይ የሚመደቡት እነዚህ መሪ የሚባሉት አሁን ለምሳሌ እኛ ዌስተርን ሮማን ኢምፔር ላይ ኪንግ፣ ኪናይ፣ ካስትል፣ ኖብሊቲ ብለን እስከ ክለርጂ ሄደን አይደለ? በእነዚህ መሀል ግን እዚህ ጋር ዘረዘር ምና ሌክቸሪ የሆነ ቅንጡ ህይወትና በተለያዩ መስጊዶች፣ የተለያዩ ሀውልቶች እና የተለያዩ ህንፃዎች ላይ ይኖሩ እንደነበር ቆንጆ ቆንጆ። ዜቶክ አድቫንቴጅ ጎንደር ኮመርሽል ኤንድ አርባል ፕሮስፔሪቲ እና የጎንደር ንግድና የከተማ ብልጽግና ቴክ እንዳደረገ ጥቅም እንደነበረ ነገልጸንና ቢሆንም እንኳን አለ ሃይቨር ቢሆንም ኢት ዋስ ኦንሊ ዲዩሪንግ ዘ ሬይዝ ኦፍ ዘ ፈርስት ምን ይላል ዘ ፈርስት ትሪ ኪንግደምስ ጎንደር ሌድ አ ላይፍ ኦፍ ግሎሪ ይላል። እና እዚህ ጋር ምን ለማለት ፈልጎ ነው? ሶስት የተለያዩ የጎንደር መሪዎች ነበሩ ማለት ነው። የነገሱበት ዘመን ብቻ ነበረ እንትን ያሉት እና በሶስት መሪዎች ብቻ ነበር ተካሄደው። እነሱ በፋሲላይድስ ዮሐንስ ፈርስት እና እያሱ ፈርስት ላይ ብቻ ነበር ማለት ነው። ቢቆይም ጎንደር ዲክላይን አስ ዘ ሞስት ፖለቲካል ኤንድ ዲክላይንድ አስ አን ኢምፖርታንት ፖለቲካል ሴንተር ኤንድ ምን ይላል ፖለቲካል ሴንተር ኢኮኖሚካል ፕሮስፔሪቲ ይላል። ሆኖም ግን በኢኮኖሚ እና የፖለቲካል ብልጽግና እንደወደቀች ይነግረናል ማለት ነው። በዛ እንደወደቀች ይነግረናል። ፖለቲካል ዲስኦርደር ኤንድ ሶሻል አንድረስት ቢካም ኮማን ኢን ሲቲስ። በዛ በጎንደር ከተማ የፖለቲካልና የማህበራዊ አለመረጋጋት የኮማን ችግር የጋራ የሆነ ነበረ ማለት ነው። ምንም ምን ይላል ኮርት ኢንተርጋይስ አኮምፕሊሽድ ባይ ፖይዝኒንግ ኤንድ አሴሲኔሽን ኦፍ ኪንግ ኤንድ ፕሪንስስ ቢካም ኮማን። የተለያዩ ንጉስና ልዑልቶችን ምን መግደል መርዞና አሴሲኔሽን መግደል የነሱ የፍርድ ቤት ኮማን ችግር እንትን ነበረ ማለት ነው። ኮማን የሆነ ነገር ነበረ። እና ምን ይላል ዘ ጎንደር ሞናርቺ ካኖት ቢኪ ዘ ፎርመር ፖለቲካል ፓወር። እና የጎንደር የንጉሳዊ አገዛዝ የድሮ የቀድሞ የፖለቲካል ፓወራቸውን መጠበቅ አልቻሉም ማለት ነው። ሞናርቺዎች መጠበቅ እንዳልቻሉ ይገልጽልናል። ዘይ ፓርቲሊ ቢኮስ ኦፍ ኢትሪ ወይም ደግሞ የውትድራ ባት የነበራቸው ፋይናል ይላል ዜ ዌር አንአብል ቱ ኢምፖዝ ኮንትሮል ኦቨር
ንጉስ እና በክልል ላዊ ንጉስ እና በግዛቶች ከኮንትሮል በላይ ሆነ ማለት ነው፣ ከቁጥጥር በላይ ሆነ ባጭሩ እና ቁጥጥር በላይ ሆነ ማለት ነው። The following, the assassination of Iyasu first. የኢያሱ ይመጭ ቀድሞ ኢያሱ ግድዬ የተገደለው መቼ ነው? በ1706 ሞተ። Imperial court itself are granted by power of warlord is original based on ማለት ነው። እና the period led the strings of warlord of different regions with little or no control with weakness. እና ላይ ደግሞ የጦር አብጋዛዎች ነበሩ ማለት ነው። የጦር አብጋዞች ነበሩ እና የጦር እነዚህ አብጋዞች ምን ሆኑ? እሱ ተጠናከረና በተለያዩ ክልሎች ዊክነስ ሴንተሮችን ምን ማድረግ ጀመሩ? ስትሪንግስ መጠናከር ጀመረ። ሆስ ምንታዋ ሚሊዮን ቀጠና ያለ ስለተከታተላችሁ ከልብ